ምንም ማሽሙንሙን የማያስፈልገው እኛ ያማራ ብሔርተኛ ኢትኖ ናሽናሊስቶች ነን ማለት ያማራ ብሔርተኛ ነን ለራሳችን ገልጸናል። ይሄንን ነገር ሪቫይዝ አናደርገው ብሔርተኞች ነን። የብሔርተኝነታችን ስትራቴጂክ ሰነዳችን ላይ ግን እንደተገለጸ ታክቲካሊ እንዴት ነው መሄድ የምንፈልገው ስትራቴጂካሊ እንዴት ነው መሄድ የምንፈልገው ማለት የሚለውን ግን ማወቅ ተገቢ መስለኛል። በእኛ በኩል ብሔርተኝነቶች በሙሉ የተለያየ ባህሪና ቅርጽ አላቸው ብለን እናምናለን። ዩኒፎርም አይደሉም። ቢንግ ብሔርተኝነት ከሀገር አንድነት አንፃር ጎጂ ነው። ከዲሞክራሲ ግንባታ አንፃር ጎጂ ነው። ሀገር ላይ ማንበር የምትፈልገውን ነገር ለመስራት ሰዎች በማንነት ምክንያት ተቧድ ነው የሚሰሩት። የፖለቲካ ኢኮኖሚ ስራ ከሀገራዊ አንድነት ከሀሳብ ፖለቲካ አንፃር ከዜጋ ፖለቲካ አንፃር አደገኛ ናቸው። ግን እዚህ ሀገር የፖለቲካ ሜዳ ላይ የዜጋ ፖለቲካ የሚባል የለም። ሰዎች ባፋቸው ሊሉት ይችላሉ እንጂ መሬት ላይ የለም። መሬት ላይ ላድርገው እንኳን ብትፈልግ መጀመሪያ በሰነድ ደረጃ ምናምን ያሉ የተቋም ማስተካከያዎች ምናምን በጣም ዲፕሊ ሰርተህ ነው የምታመጣቸው። እንደ ዜጋ አንተን ምስጋናውን አያውቅህም። የኢትዮጵያ ህገ መንግስት ጣሂርን አያውቀውም። በቃ በማንነት ነው የሚያውቀህ። ትልቁ ችግር ብሔር የለኝም የሚለውን ኢትዮጵያዊ ሳይቀር የሚበድል ነው ይሄ። አሁን አማራ ምናምን ስለሆነ ሳይሆን በቃ አንተ አሁን ራስህ ግን በዚህ ብሔር ነው ብለህ መግለጽ ላትፈልግ ትችላለህ። ኢትዮጵያዊነት ግን ብቻ ልትናገር ትችላለህ። በቃ ይኖርሃል እኮ የተወለድክበት ምናምን ብሔር ምናምን ማለት ነው። ግን በዛ ራስህ ግን መግለጽ ላትፈልግ ትችላለህ። አንተን ህገ መንግስቱ አያውቅህም። እሱ ብቻ አይደለም። በእናትህ ኦሮሞ፣ በአባትህ ትግሬ ወይ በአባትህ አማራ፣ በእናትህ ጉራጌ ምናምን ሆነህ የዚህኛው ብሔር ተወላጅ ነው የሚለው ደም በሜትር ምናምን ሰፍተህ ምናምን እኔ የዚህኛው ነኝ የማትልበት ደረጃ ላይ ያለህን ሰው ብሔር እንዲኖርህ ያስገድዳል ማለት ነው። እኛ የአማራ ህዝብ ከደረሰበት የህልውና ከደረሰበት ጉዳት፣ ታሪካዊ ችግር፣ አሁን ካለበት የህልውና ችግር አንጻር ታክቲካሊ አማራን በአማራነቱ አደራጅተን ሀገሪቱ ውስጥ መሰረታዊ የፖለቲካ ለውጦችና ማሻሻያዎች ከተሰሩ ከኢትዮጵያዊነት ጋር ከኢትዮጵያ ጋር ችግር የለብንም። የዜጋ ፖለቲካ አላማችን እዚህ ሀገር የዜጋ ፖለቲካ እንዲመጣ ነው። የዜጋ ፖለቲካ እንዲመጣ ማለት ግን አሁን ሜዳ ላይ ተነስተን ህዝባችን ዜጋ ነን እንድንሆን አንፈልግም። ፕራክቲካሊ ኢትዮጵያዊ ነኝ ብቻ በማለቱ ህዝባችን የአንድነት አቀንቃኝ ነን በሚሉ የፖለቲካ ድርጅቶች እና ኢትዮጵያዊ ነኝ በማለቱ ምክንያት ህዝባችን ምን ያህል ፌል እንዳደረገ በታሪክ እናውቀዋለን። ላለፉት 27 28 30 ዓመታት ማለት ነው። ሶ እንደ አማራ ብሔርተኛ እንታገላለን። የፖለቲካ ኃይል ሆነን እንወጣለን በዚህ ሀገር የፖለቲካ ሜዳ ላይ። ነገር ግን መሰረታዊ የሚባሉ ማሻሻያዎች ኢንክሉዲንግ የብሔር ፖለቲካ በህግ የሚታገድባቸው ፕሮሲጀራል የሆኑ ነገሮች ሙሉ በሙሉ ከተሟሉ እና ሀገሪቱ ወደ ኢትዮጵያ አንድነትን የሚያጎለበት ደረጃ ላይ ከደረሰች አብን ምንም አይነት ወደ ኋላ የሚልበት ምክንያት የለም። ምክንያቱም እኛ ዘንድ የተገንጣይነት ስሜት የለም። እኛ ዘንድ ከኢትዮጵያ ጋር በኢትዮጵያ የኋላ ታሪክ የምንሸማቀቅ አይደለንም። በአባቶቻችን ታሪክ በጣም ነው ፕራውድ የምናደርገው። አባቶቻችን በደማቸው አጥንታቸውን ከስክሰው ደማቸውን አፍስሰው የገነቧት ሀገር ናት። ለዚህ ደግሞ የአማራ አባቶቻችንም የሌሎች ኢትዮጵያን ወገኖቻችን ጋር በመሆን እችን ሀገር አቆይተውናል። ቢንግ በዚህ እኛ ፕራውድ እናደርጋለን፣ እንኮራለን። የጋራ ታሪካችን ነው ብለን እናምናለን። ኢቨን ኢፍ ኢትዮጵያውያን መልቲ ይሄ ብዙ ሃይማኖት ብዙ ብሔር ምናምን ቢኖርባት እንኳን ዜጎች ግን እርስ በርስ በአውንታዊ መንገድ የተገናኙበት የታሪክ አጋጣሚ ብዙ ነው ብለን ስለምናምን በጋራ ታሪካችን እንኮራለን፣ የጋራ ታሪክም አለን ብለን እናምናለን። ይሄ ከኢትዮጵያዊነታችን ፈቀቅ የሚያደርገን አይደለም። አሁን ያለው ፕራክቲካል ያለው ሜዳው ላይ ያለው የፖለቲካ አሰላለፍ ኢንክሉዲንግ ብልጽግና ሀገራዊ ሆንኩ ካለ በኋላ የሚያራምዳቸው የብሔር አጀንዳ፣ በአዲስ አበባ ጉዳይ ላይ የሚሰሩ ስራዎች፣ በብሔሮች መካከል ያለው መድኖና ኢፍትሐዊ አካሄድ፣ ሚዛኑን የሳተ የፖለቲካ አሰላለፍ ኢንክሉዲንግ የፓወር ፖለቲክሱ ላይም ራሱ ስትመጣ ማለት ነው። እነዚህ ሁሉ ነገሮች በተዛነፉበት ሁኔታ ህዝባችን ላውሬ ትተን ኖ ኢትዮጵያዊ ነህ በአማራነት አትደራጅ ብለን ልንተወው አንፈልግም። ታላላቆቻችን እንዲሁም ኖቅሳለን። ቀደም አድርገው እንደዚህ አድርገው ህዝባችን አደራጅተው ቀድሞ ባለማንቃታቸው እኛ በተገቢ ሁኔታ ህዝባችን አንቅተናል፣ በተገቢ ሁኔታ አደራጅተናል፣ የፖለቲካ ኃይሉ ነው እንዲወጣ አድርገናል። ቢያንስ የአማራ ችግሮች በዲስኮርስ ደረጃ ወደ ፖለቲካ ሜዳው በንግግር ደረጃ የተሳሳተ ትርክት አማራ ጠሉን አካሄድ ምናምን ወደ መድረኩ አምጥተን ለውይይት እንዲመጣ ሌሎችም እንዲቃወሙት አብረውን የሚታገሉ ኃይሎችን በማብዛት ላይ በርካታ ስራዎችን ሰርተናል። ዛትስ ዋይ የተሳሳተ ትርክትን እኮ እነ ሙስጣፌ ሁሉ ይታገሉታል። ያን የአማራ የፖለቲካ ኃይል የአማራ ብሔርተኞች እኛ ገፍተን ወደ መድረክ ካመጣ ነው በኋላ ሌሎች ኢትዮጵያውያን ወንድሞቻችን ሀሳቡን ስለገዙት ይሄ ነገር ለጋራ ሀገር ማስቀጠል ጠቃሚ እንዳልሆነ ስላመኑ ጭምር እኮ ነው በርካታ የትግራዋይ የሶማሌ የኦሮሞ ወንድሞቻችን ዛሬ ከዚህ ሀሳብ ጋር
አብረው ይታገላሉ አብረውን ይታገላሉ ማለት ነው ሶ we are effective ማለት ነው እኛ በዚህ ልክ ነን ዘለቄታ የሆነ የሀገር ግንባታው ላይ ግን ችግር የለብንምና በሊትራል በሆነ ቃል በቃል በሚገለጽ የፖለቲካ ሀቲት በህርተኛ ልትለን ትችላለህ ስትራቴጂካሊ ያለው የኢትዮጵያ ያታይና ወደፊት ለልንፈጥራት ከመንፈልጋት ኢትዮጵያ አንጻር ግን ታክቲካል ሙቭ ነው አሁን ያለው የህርተኛነት እንቅስቃሴ ያችል ማለት ነው አብን እንደተመሰረተ መጀመሪያ የፖለቲካው ነባራዊ ሁኔታ ከገመገመ በኋላና ስትራቴጂክ የሆነ የህዝባችን ጉዳይ አርቲኩሌት ካደረግን በኋላ የተወያየንበት ጉዳይ እኛ በስራ አስፈጻሚ ሳንመጣ እንኳን ቀደም ያለው ስራ አስፈጻሚ ሲወያዩበት የነበረው ጉዳይ ምንድነው? አብን ከማን ጋር ነው ሊሰራ የሚችለው? ከማን ጋር ነው ስራ ሊሰራ የሚችለው? እና ማን ጋር አብሮ የሀገር ጉዳይ ይወያያል ሲባል except TPLF ከሁሉም የፖለቲካ ኃይል ጋር መወያየትና መስራት ይቻላል ያ ቡድን ጋር ብቻ ግን መስራት አይቻልም ብለ እንደምንድን ነው የተነሳ ነው ባጭሩ እኛ በጣም በጋራ አውሮ ለመስራት ከፍተኛ የሆነ ድካም የደከምነውና ብዙ የተሯሯጥ ነው ያማራ ጉዳይ በቀጥታ ከመመለከተው የቀድሞ ባዴን ዛ በኋላ አዲባ ተብሎ ስሙ ሲቀየርና አሁን ላይ ያማራ ብልጽግና የተባለው እስካሁን ድረስ አብሮ የመስራት የመነጋገር በህዝባችን ጉዳይ ላይ በጸጥታ ጉዳይ በሰላም ጉዳይ በኢኮኖሚ ጉዳይ ላይ የመወያየት ገፍቶ ሂዶ ምንና ግዜ ማለት ምናምን በጣም እንደነገርኩ ያብንን መንግስት መሆን በማይጠይቁ ጉዳዮች ላይ ሩሊንግ ፓርቲውን በተለይ ክልላችን ላይ ያለው ሩሊንግ ፓርቲ በከፍተኛው ተገፍቶ አብሮ ለመስራት ሙከራ አድርገናል ብልጽግና በሚል ከተዋሃዱም በኋላ አጠቃላይ የሆነው ብልጽግናንም አግኝቶ ማነጋገር ቀደም ያልኩ የምርጫ መራዘም ላይ ስትራቴጂካሊ ምን አብረን ልንሰራ እንችላለን በሚለው ላይ ምናምን ብዙ ደክመናል ይሄ በእኛ በኩል የነበረ ነው በተለይ ሩሊንግ ፓርቲውን ተመለከተ ባጭሩ እነ ባልደራስና መሰል ከኛ ኮዝ ጋር በጣም በቅርበት ሊሰሩ ይችላሉ ያልናቸው ፖለቲካ ድርጅቶች ላይ በቅንጅት አብሮ የመስራት ምርጫውን የመወዳደር እስከዛ የደረሰ ነው አብሮ የመስራት ቴንደንሲያችን ባጭሩ ከአምስት ያላነሱ ፓርቲዎችን ያዘ በቅንጅት አብሮ የመስራት ስምምነት ላይ ደርሰናል የጋራ ሀገር የጋራ ህልውናችን አብሮ በማስጠበቅ ሂደቱ ላይ አብን ብቻውን ቆመውን ያማራ ብሔርተኛ ነኝ ያማራ ህዝብ ጉዳይን የሚመለከታል ሌላው አያገባኝም ብሎ የሚቆም የፖለቲካ ድርጅት አይደለም including እና እዚህ ማገር ለጊዜው ምንም አይነት ሚሞራንደም ኦፍ አንደርስታንዲንግ የተጻጻፍንበት ይሄ ነው የሚባል ነገር በወረቀት የተቀመጠ መግባቢያና አሰራር ባይኖርንም ነገር ግን አመራሮቹ ጋር በተለያዩ የፖለቲካ ስራዎች በቅርበት እንገናኛለን አብሮ ሊያሰራን በሚችል የፖለቲካ ጉዳይም ላይ ተቀራርቦ ለመነጋገርና ለመስራት በጋራ ሀገር ጉዳይ ላይ ለመምከር በእኛ በኩል open ነን ከነሱም በኩል ያየነው ነገር ፖዚቲቭ ነው ይሄ ይዘማን ብቻም ሳይሆን ሌሎች ጋምቤላ የቤኒሻንጉል የአፋር የሶማሌ ፖለቲካ ኃይሎችን ጭምር ይመለከታል እነሱን አካላት ሰርች አድርጎ አብሮ አግኝ ተገናኝቶ በጋራ ሀገር ላይ በጋራ ጉዳያችን ላይ የመምከር የኢትዮጵያችን ችግር የመቅረፍ ህዝባችን ከደህንነት የማስወጣት ጉዳይ ላይ አብረን እንሰራለን ኦፕን ነን በጣም ብዙ እንንቀሳቀሳለን ተሳክተው ይህ ነው የሚባል አብሮነት ግልን ፈጥርባቸው ቻልናቸው ሂደቶች አሁን ከነባልደራስ መያድ ጋር የምናደርገው የፖለቲካ ቅንጅት ነው ለምርጫ መወዳደር የምናደርገው ቅንጅት ነው ቅንጅቱ ምን ያህል ደረጃ ይኖረዋል እስከምን ድረስ ማብረን እንሰራ የሚለው ዝርዝሩ አብሮ ይፋ የሚደረግ ይሆናል ማለት ነው አብን ሀገራዊ ፓርቲ ነው ሀገራዊ ፓርቲ ሆኖ የተመዘገበበት ዋነኛው አላማ እንደምታቀው ያማራ ህዝብ በተለያዩ የሀገሪቱ ክፍሎች ተበትኖ የሚኖር ነው በአማራነት መደራጀቱና ያማራ የፖለቲካ ኃይል ማስፈልጉ ዋነኛው ምክንያት ደግሞ በዋናነት ከክልል ውጭ የሚኖር አማራ ጉዳይ ነው ያነው ቢያንስ በኢኮኖሚም በማህበራዊ ጉዳይ በፖለቲካም ጫናና ጭቆና ቢኖርበትም ቢያንስ በማንነቱ ምክንያት ግን አይጠቃም የተሳሳተው ትርክት ውጤት ሴንተር ላይ ፖለቲካው እንደዛ ከሆነ ክልል ውስጥ የሚኖረውን ማማራ በኢኮኖሚም በፖለቲካም ማድቀቁ አይቀርም ቀጥተኛ የሆነ ቫዮለንስም ሆነ ግን የለት ተለት ኑሮ ላይ እንቅፋት የሚደርስበት ከክልል ውጭ ያለው አማራ ነው ያንን ለመድረስ ነው በእኛ በኩል የፖለቲካ ድርጅታችን በሀገራዊ ፓርቲነት ያስመዘገብ ነው ከዚህ ምርጫ ጋር ተያይዞ በተለይ እስካሁን ድረስ በአደረጃጀታችን አማራ ክልል ውጭ አዲስ አበባን ጨምሮ ቤኒሻንጉል ደቡብ ኦሮሚያ ጋምቤላ አልፎ አልፎ ደግሞ በሶማሌና አፋር ክልል ውስጥ እንቅስቃሴ እናደርግ ነበር በእነዚህ ቦታዎችም ላይ በሙሉ ፎካል ፐርሰኖች አሉን ኦፊሶች አሉን አንዳንድ ቦታዎች ላይ ያው ተዘግተዋል በተለይ ቀደም ካወራ ነው ከሰኔ 15 ጉዳይ ጋር ተያይዞ ያውኑ ምርጫ መሰረት ታሳቢ በማድረግ ግን በዋናነት አማራ ክልልና አዲስ አበባ ማንኛ
የመፉካከሪያ ሜዳችን ሆነው ኦሮሚያ ክልል ውስጥ ደቡብ ክልል ውስጥ ጋምቤላ ቤኒሻንጉል በዋናነት የፖለቲካ እንቅስቃሴ የምናደርግባቸው ተወዳዳሪዎች የምናቀርብባቸው አካባቢዎች ናቸው ማለት ነው። ሚኒመም እንግዲህ ከአምስት ያላነሱ ክልሎች ላይ የፖለቲካ እንቅስቃሴ እናደርጋለን። የምርጫ ተወዳዳሪዎቻችን በሀገር አቀፍ ደረጃም ከነዚህ አካባቢ የሚመጡ ይሆናሉ ማለት ነው። ቦታዎቹ ፋይናላይዝ የሚደረጉት የአማራ ክልል ሙሉ በሙሉ በአዲስ አበባም እንደዛው ሆኖ ክልሎች ክልሎች ላይ ግን በተመረጡ ቦታዎች ላይ ይሆናል ማለት ነው ውድድር እናደርጋለን። እንግዲህ በእኛ በኩል አሁን ያለው የትግራይ ክልል ጉዳይ ከጦርነቱም አንፃር ከሰባዊ ድጋፍም አንፃር ምናምን መፍትሄዎች አግኝተው ወደ ተረጋጋ የፖለቲካ ሁኔታ እንዲገባ ምኞታችን ነው። ክልሉ ፕሮፐር ትግራይ ማለትም ከዚህ በፊት ወልቃይትና ራያ የሚባሉ ቦታዎችን አጠቃሎ ትግራይ ሲባል የነበረውን ቦታ ሳይጨምር ማለት ነው። እነዚህ ቦታዎች ኦልሬዲ ወደ አማራ ክልል ሪስቶር ተደርገዋል፣ የራሳችን ነበሩ። እነዚህ ቦታዎች ላይ አሁንም እንቅስቃሴ እያደረግን ነው። ፕሮፐር ትግራይ ላይ ግን እንዳስፈላጊነቱ በዋናነት ያን ክልል መረጋጋቱ፣ ሰብአዊ ድጋፍ ማግኘቱ፣ ኢቭን ኢቲፒኤልኤፍ የፈጠረው ትራውማ ራሱ አሁንም ድረስ አመራሮቹ አንዳንዶች በስልክ እየገቡ የሚሉትን ነገር ምናምን ስታይ የትግራይን ህዝብ ችግር የተራዘመ የማድረግ እቅድ ነው ያላቸው። ያ ደግሞ ማንንም አይደለም የሚጎዳም፣ የሚጎዳው ከፍ ሲል ኢትዮጵያን እንደ ሀገር ነው። በጣም ዝቅ ካረከው ግን የትግራይ ክልል ህዝብ ነው የሚጎዳው። ምክንያቱም በቃ የተራዘመ ጦርነት ለዛ ህዝብ። በዚህ በኩል ምግብ፣ ሰብአዊ እርዳታ፣ የሴቶች መደፈር የሚል አድቮኬሲ ይሰራል። በዚህ በኩል ደግሞ የደመሰስ ናቸው አድቮኬሲ ይሰራል። እና በጣም ፓራዶክስ አለው፣ ተቃርኖ የተሞላ ፖለቲካ ነው እዛ ክልል እየተደረገ ያለው። ሰብአዊ ድጋፍና የሰብአዊ መብት ጥሰት አለ፣ ሰብአዊ ድጋፍ ያስፈልጋል፣ ረሃብ ምናምን የሚባሉ ነገሮችን በጋራ እንደ ኢትዮጵያ የተባብረ ያን ነገር መድረስ ያስፈልጋል። እንደ አማራ ህዝብ እኔ ይመለከተኛል፣ እንደ ኢትዮጵያ ይመለከተኛል። ወንድሞቼን መድረስ በዛ በኩል የትግራይ ንጹህ የሆነው የትግራይ ህዝብ የዳ ተሸካሚ መሆን ስለሌለበት ቲፒኤልኤፍ ባመጣው መዘዝ ማለት ነው። ነገር ግን በአንዳንድ የፖለቲካ ኤሊቶች አሁንም ተተኩ የሚባሉትም አካላት የቲፒኤልኤፍን ሀሳብ ዳይሬክት የመግዛት አይነት እንቅስቃሴ አለ። ጊዜው ያስተዳደሩ ላይ ያሉትም ሰዎች ሌሎች የፖዚሽን ፓርቲ ሆኖ ሲንቀሳቀሱ የነበሩ ሰዎችንም ስታይሆን ትናንት ቲፒኤልኤፍ የትግራይን ህዝብ እንደዚህ አይነት አደጋው ላይ ሊጥለው የሚችለውን አይነት እንቅስቃሴ ሲያደርግባቸው የነበሩትን ካርታዎች የወልቃይትና ራያን የሚጨምሩ ካርታዎች ዛሬም ከዚች መሬት አንድ ስንዝር ብትወሰድ አይነት ታንቀነን ሞታለን። ይህ አይነቱ አካሄድ አይጠቅምም ማለት እኛም ዝም አንለም። ሲ በጣም ታግለን በጣም ብዙ መስዋዕትነት ከፍለንበት ብዙ ቦታ ታርደን ነው ዛሬ እነዛ ቦታዎች በነበሩበት እንዲመለሱ የተደረገው። ሚኒመም ማይካድራን ማስታወስ ያስፈልጋል። አንዳንዴ አንዳንዱ ኃይል አንዳንዱ ስለሚያወራው ሌላኛው ደግሞ ሚዲያውን ምኑን ተጠቅሞ እና መንግስታዊ መዋቅርን ይዞ ስለቆየ በጣም ስለሚጮፍ በጣም ትልቅ ድምፅ ያለው መስሎ ለመታየት ይሞክራል። እና በእኛ በኩል የማንደራደርባቸውን ቀይ መስመሮች እስካረገጡ ድረስ አሁንም ከወንድማማችነት ከአብሮነቱ ምናምን ጋር ምንም ችግር የለብንም። እነዚህ አይነት ቦታዎችም ግን አሁን ጊዜ አስተዳደሩ የሚሆን እነዚህ የተቃዋሚ ፓርቲዎች ትላንት ፒኤልኤፍ ሲሄድበት የነበረው አይነት መንገድ ቢቀርባቸው መልካም ነው። እሱ ነገር ከቀረ ሚኒመም የዚህ ወልቃይት ራያን ጉዳይ ባያስቡትም ባይናገሩትም እንመርጣለን። በእኛ በኩል አይ እንደዛ ነው የሚካሄደው ከተባለ ደግሞ ያው ቲፒኤልኤፍን በታገልንበት መንገድ እንታገላለን ማለት ነው። ሰጠን አይደለም እንታገለው፣ አሁን ቦታችን ይዘን ማለት ነው። ሶ እንደዚህ አይነት ነገሮች መቀረፍ ከቻሉ የፖለቲካ እንቅስቃሴ ማድረግ እምብዛ የሚቸግር አይደለም። ኢንክሉዲንግ ከትግራይ የተሻሉ ከቲፒኤልኤፍ አስተሳሰብ የወጡ ተቃዋሚ ፓርቲዎች መገኘት ከቻሉ ኢንክሉዲንግ እስከ ጥምረት አድርጎ በጥምረትም ኢትዮጵያን የመምራት ሳቢዎችን ሰርቶ አብሮ የመጓዝ የጋራ ኢትዮጵያና ዘላቂ ኢትዮጵያን ስታስብ መቼም የትግራይንና የትግራይን የፖለቲካ ልሂቅ የገፋ የፖለቲካ እንቅስቃሴ እዚህ ሀገር ላይ ተገቢ አይደለም። ማንም የተገፋበት የፖለቲካ ስርዓት ማምጣት ተገቢ አይደለም። የቲፒኤልኤፍ ኦልድ ጋርዶቹ የተሳሳቱት አማራን የጠላ አማራን አይነ ህላፈር ያለ የፖለቲካ ስርዓት ማንበር ይቻላል ብለው እዚህ ሀገር ላይ ዋጋቸውን ያው በአማራ ሚሊሻ ያገኙት ማለት ነው። ሶ ይሄ ተገቢ አይደለም። ማንኛውም ህዝብ እኩል ተከባብሮ አንድ ላይ የሚኖርበትን ሀገር ልሰራ ካልፈለግ ዛሬ ጉልበት አለ ብለ አንደኛው ልገፋው ብትሞክር ነገ ታግሎ ያሸንፈሃል ማለት ነው። ያን ነው ከቲፒኤልኤፎች መማር የሚያስፈልገው እና አብሮ መስራትና መቀራረቡ ነው አማራጭ የሚሆነው። አጠቃላይ ያለው ሀገራዊ ሁኔታና የለውጡ ባህሪ ያመጣቸው ጠንካራ ጎኖችም ደካማ ጎኖችም ቢኖሩም ካለፉት ሂደቶች አንጻር ካየን ምርጫም ከመጀመሩ በፊት በተቋም ደረጃ
ተቋሚ ወይም ተፎካካሪ ፓርቲዎች ጠንካራ የሆነ ኢንስቲትዩሽን የመገንባት ቴንደንሲ ነበራቸው። እኛን ጨምሮ እንደምሳሌ ብትወስድ ምርጫው ከመድረሱ ከ3 አመት በፊት በለው ከዛሬ 3 አመት ጀምረን እንኳን አብንን በተለያዩ የሀገሪቱ ክፍሎች ኦፊሶችን እየከፈተ የሪዮት ዓለም እንትኑ ስልጣናዎችን እየሰጠ የመዋቅር ፍተሻ ያደረገ ምንም ምርጫ ምናን ባልታሰበበት ጊዜ አንስቶ ኦፊሶችን ከፍቶ የፖለቲካ ሲሰራ የቆየ ድርጅት ነው። እኛን እንደምሳሌ ወሰድ እንጂ ሌላው ባልደራስም የዜማም ሌሎች የፖለቲካ ድርጅቶችንም ብትወስድ በአፋርም በሶማሊያም ያሉትን በጣም ጠንካራ የሆነ የተቋም ግንባታ ላይ ያተኮሩ ከስካሁኑ ዝም ብሎ ምርጫ ሲደርስ ተሰባስቦ ወደ ምርጫ ምሎ ቢሮን ከፍቶ ሳምሶኔት ይዞ ወደዚህ ከመሄድ ይልቅ ከመገኛ ቦታ ጀምሮ ኦፊሶችን በተለያየ ቦታ በመክፈት ተደራሽ በመሆን የጠሩ ሐሳቦችን ይዞ ወደሚሄደው በመውጣት ላይ አብዛኛው በሚባል ሁኔታ የፖለቲካ ፓርቲዎች እንደ ተቋም ስራ ሲሰሩ የቆዩበትና ጠንካራ ለመሆን ሙከራ ያደረጉበት ነው። ጠንካራ ፓርቲዎችም ተወልደዋል ብያምናለሁኝ በዚህ ምርጫ ላይ። ነገር ግን አሁንም ድረስ ያልተቀረፈው ኢትዮጵያ ፖለቲካ ችግር አሁን በዚህ ምርጫ ላይ 53 ፓርቲዎች አካባቢ ይወዳደራሉ። ይሄ ነገር እየጠበበ ሄዶ በኦፖዚሽን ፓርቲዎችም መካከል በሩሊንግ ፓርቲው መካከል ያለው ልዩነትም እንዳለ ሆኖ ችግር የለውም ግን በኦፖዚሽን ፓርቲዎች መካከል ያለው ልዩነት ጠቦ ቢያንስ በምርጫ ወቅት ሩሊንግ ፓርቲውን አሸንፈው በጋራ ድምጽ መንግስት የመመስረቻ ጥንካሬ ይዘው ይወጣሉ ወይ የሚለውን ስታስብ ዛሬም ድረስ ያልተቀረፈ ችግር ነው። ለምሳሌ አብን ራሱን ችሎ ጠንካራ ሊሆን ይችላል። ጥምረትና ቅንጅት የሚያስፈልገው ለዚህ ነው። ያንን እርምጃ ነው እኛ ያወሰድነው ቢያንስ ማለት ነው። ኢዜማ ባይ ሰልፍ ጠንካራ ሊሆን ይችላል ግን ደግሞ ኢዜማሱ የሚወዳደርበት የሚያገኘው ድምጽ የሚመጣው ምርጫ ብቻውን መንግስት የሚያስቆነው ይሆናል አይሆንም ያው የሚታዩ ነው። በመርጃው ግን እንደዚህ አይነት ክፍተቶች አሉ። ራሱን በቃ ብልጽግና የሚባል መንግስት አለ አይደለ ሩሊንግ ፓርቲ ሱኑ ተክቶ በራሱ በፉል ስትራክቸሩ አሸንፎ ሊወጣ የሚችል የፖለቲካ ስራ የተሰራበት የፖለቲካ ድርጅት አለ ወይ ለሚለው እኛ ራሳችን የሆነ ጥረቶች አሉብን እንዳብን ማለት ነው። ግን ደግሞ እነዚህ ነገሮች በሙሉ ሊያርም የሚችል ቅንጅት እየፈጠርን ነው። ያን ቅንጅቱ በአንጻሩ ጠንካራ ሆኖ ራሱን የብልጽግናን መዋቅር ተክቶ ሊሰራ ይችላል ብለን በምናምነው መንገድ ነው እያደራጀ ነው ያለ ነው። ከተቋም አንጻር ካየው ይች ኢንዲቪጁዋል የራሳቸውን ጥንካሬ ይዘው መጥቷል በዚህ ምርጫ። ግን አሁን መንግስትነትን ለብቻ እና በጋራ የመረከብ ሂደቱ ላይ ግን ቅድም ባልኩት መንገድ የቀሩ ስራዎች ይኖራሉ የሚል እምነት አለ።